ተመልካቾቻችን በበረሃዋ ንግስት ድሬዳዋ ከተማ ላይ የምንገኘው የጧት እንቅስቃሴ ማለዳው ምን እንደሚመስል እዚህ በተለምዶ አሽዋ ተብሎ የሚጠራው አካባቢ ነው የምንገኘው። አሽዋ ድሬዳዋ ውስጥ ልክ የገበያ ማዕከል ነው። ድሬዳዋ ውስጥ ያሉ ሰዎች ብቻ ሳይሆኑ ወደዚህ ከተማ የሚመጡ ሰዎች ሁሉ አሽዋን ሳይረግጡ አይሄዱም። ምክንያቱም ትልቅ የመገበያያ ቦታ ስፍራ ነው። በተለይ የአልባሳትና የጫማዎች ሽያጭ የሚደረግበት አካባቢ ስለሆነ ሁሉም ሰው እዚህ መጥቶ እንግዲህ የሚፈልገውን ገዝቶ የሚሄድበት ቦታ ነው። አሁን ላይ ጠዋት ሱቆች እየተከፈቱ እንዲሁም ደግሞ በተለይ እዚህ ከተማ ላይ የህዝብ ትራንስፖርት አገልግሎት የሚሰጡ ባለ 4 እግርና ባለ 3 እግር ተሽከርካሪ ባጃጆችም እንግዲህ እየተንቀሳቀሱ ነው የሚገኘው። ቃም የሚገዙ ሰዎች ወደዚህ አካባቢ እየመጡ ነው። እንዲሁም ወደ ስራም የሚሄዱ ሰዎችም አሉ። ወደ ትምህርት የሚሄዱ ተማሪዎችም አሉ። ከዛም ባሻገር እንግዲህ ወደ ስራም የሚሄዱ ሰዎችም እንግዲህ በየአካባቢው ሰብሰብ ብለው ውጭ ላይ ቁርስ እየበሉ የጧትን አየር እያጣጣሙም እንግዲህ ተመልክቻለሁ። ፍራፍሬ የሚሸጡ ሰዎች በጧት እንግዲህ ፍራፍሬዎቻቸውን ይዘው በየጎዳናው ተሰይመዋል። ጀርባዬ እንግዲህ በስፋት ተዘርግተው ልብስ የሚያጥባቸው አካባቢ ነው። እዚህ እንግዲህ ሁሉም ሰው መጥቶ የሚፈልገውን አልባሳት መርጦ በርካሽ የሚገዛበት አካባቢ ነው። እንግዲህ ድሬዳዋ ላይ አሸዋ በዚህ ሰዓት ሞቅ ደመቅ ብላ የጧት ድባቧ ይሄን ይመስላል።